سلام سلام اندينا اشو اسكرول كما رجع شوفي تجي جامي تاك ماتشون انتم لا سايا اشونا دليل اجازي كاسينو راشو مشات متفضل لغوتنا كانت بكالالو ابلود ادرجا شون شات مدرج اندت نمشي لا سايا اشو جاتشو لا يالا نكامان مشات متفضل لغوتكا ويب سايتون لا سايا اشونا ويب سايتو هولي بالا هولو دوت عرف دوت سيدي بما باري ترى እዛ ወደ ውስጥ ተጋቡና ሁሉ ነገር መሸጥ ይችላል መኪና የግብርና ምርቶቻችን ማስተዋወቅ ይችላልላችሁ ኤሌክትሮኒክስ እቃዎችን ማስተዋወቅ ይችላልላችሁ እንድሸጥላችሁ የምትፈልጉትን የድለላ አይነት ፕሮግራም ነውና እንድሸጥላችሁ የምትፈልጉትን በመጀመሪያ አካውንት ከሌላችሁ አካውንታችሁን ክሬት አድርጋላችሁ ክሬት ካረጋችሁ በኋላ ለምሳሌ በዚህ አካውንት ነው ያው የራሳችሁን አካውንት እናንተ ፈጣሮ ሰማችሁን ከዛ ስልክ ቁጥራችሁ ስልክ ቁጥራችሁ ዲሳራ ሚችል መተጠቀሙበት ይሆን ይመረጣል ማለት ነው እዛ ክሬት ነው የምትሉት ማለት ነው ክሬት ስትሉት ወደ ሎጊን ፔጅ ነው የሚያመራችሁ ማለት ነው ክሬት የሚለውን ክሬት አካውንት የሚለውን ትነካላችሁ ማለት ነው እዛ ወደ ሎጊን ፔጅ ሲወስዳችሁ እኔ ክሬት ስላረኩ ነው ቀድሜ እናንተ ያው ክሬት ነው የምትሉት ማለት ነው እዛ ፓስወርዳችሁን እናንተ ስትሮንግ ቢሆን ይመረጣል እና መሸጥ የምትፈልጉት ነገር በመጀመሪያ እንዴት እንደሆነ አላሳያችሁ እንዲሸጥላችሁ የምትፈልጉት ነገር በመጀመሪያው በምን ፎርም እንዴት እንደሚቀመጥ ላሳያችሁና order ሚሊዮን ሜክ order ሚሊዮን ስትነኩት ለምሳሌ እነዚህ ሁለት ተቃዎች የሚሸጡ ናቸው በዚህ ፎቶአቸው product code ይሄ ለእናንተ አይጠቅም ግን ጊታር ሚላላ የጊታሩ ስም እና box box ጊታር ነው description ሲጻፍ እሱ ላይ እና price 9000 action ላይ place order ስትሉት ኦርደር ያረጋል ማለት ያዛል ማለት በዚህ ፎርም ነው የሚቀመጠው የሚሸጥላችሁ ቃ ማለት ነው እና አሁን ኦርደር የእናንተ መሸጥ የምትፈልጉት የሚለውን ፕሮዳክት ወይም የሚሸጥ እቃ የሚለው ላይ ተነኩና ወደ ውስጥ ከገባችሁ በኋላ እዚህ ጋር ፕሮዳክት ኔም የሚል አለ ለምሳሌ ፕሮዳክታችሁ ምንድን ነው ያመረታችሁት ምንም አይነት ነገር መኪናም ቢሆን ይችላል መኪናውን ስም እዚህ ጋር ተጽፋላችሁ ከዛ ፕሮዳክት ኮድ የሚለውን እሱን ትዘሉትና ኢሜጅ ኢሜጁ ጄፒጂ ቢሆን ይመረጣል ከዛ በሶስት ወይም በአራት ሳይዝ አንስታችሁ በሶስት ወይም አራት ፎቶ ታነሱና ኮሌክት የሆነ ፎቶ አንድ መርጅ አርጋችሁ ታስቀምጣላችሁ ከዛ እሱን ፋይል የሚለውን ስትነኩ ወደ ፋይል ወስዳችኋል ማለት ነው ወደ እናንተ ወደ አነሳችሁት ፋይል ከዛ በኋላ ወይም ቀጥታ አንስታችሁ መላክ ትችላላችሁ አንድ እቃ ከሆነ ማለት ነው እና እቃውን ፕራይሱን እዚህ ላይ ተጽፋላችሁ እንዲሸጥላችሁ የምትፈልጉ ከሆነ ትክክለኛውን የሆነ ፕራይስ ብታስቀምጡ ይሻላል ማለት ነው ፎን ነምበር ስትሉ ፎን ነምበር አሁን ወዲያውን ሊደወልላችሁ በዚህ ቁጥር ነውና የሚደወልላችሁ በዚህ ቁጥር ሊደወልላችሁ በሚችለው በዛው ቁጥር ታስገባላችሁ ማለት ነው እና ስለ እቃው ዲስክሪፕሽን ለምሳሌ ኮምፒውተር ከሆነ እየተሸጠ ያለው ፕራይሱን ከጻፋችሁ በኋላ ስልክ ቁጥራችሁን አስገብታችሁ ስለቃው ዲስክሪፕሽን ለምሳሌ ራም ከሆነ የስለቃው ዲስክሪፕሽን ሲባል ኮምፒውተሩ ራሙ ይሄን ያህል ነው 4GB ነው CPU ፕሮሰስ ኮራይ ነው ምናምን ነገር እንዴ የጻፋችሁ ታስቀምጣላችሁ 18 ወይ 15 በሚሆን ፊደል ማለት ነው እዛ አድ ፕሮዳክት የሚለውን ትጫናላችሁ ከዛ በኋላ ስትጫኑ በቀደሙ ፓርት ላይ ወደ ሜክ ኦርደር የሚለው ወደዛ ይወስዳል እዛ ላይ ይለጠፋል ማለት ነው ሰዎች መቶ ኦርደር ሲያረጉ ቀጥታኛ ደግሞ መደወል እንችላለን ወደ እናንተ ማለት ነው ይሄ ቃል ይሄ ሲደረግ ይሄ ፕሮግራም ሲደረግ ተፈራርማችሁ የምትወስዱት ወይም የምትቀያየሩት እቃ ቴብል ያስቀራል ማለት አይደለም ህጋዊ በሆነ መንገድ
የምትጨርሱትን ነገሮች መጨረስ እንድትችሉ ያደርጋል ማለት ነው። ይህ ለብዙ ነገር ይጠቅማል። ለምሳሌ የፕራይሱን እዚህ ጋር ተመሳሳይ እቃ ካለ የእናንተ ፕራይሱን ማታቁት ከሆነ እዚህ ላይ እንድታቁት ያደርጋችኋል ማለት ነው። ባይ የሚያደርገው ሰው ኦርደር የሚያደርገው ሰው ሁሉም በዛ ዋጋ ይገዛል ማለትም አይደለም፣ በዛ ዋጋ ይሸጣል ማለትም አይደለም። ከሰውየው ጋር ስናገናኛችሁ እናንተ እርስ በርሳችሁ የምትደራደሩት ነገር ይሆናል ማለት ነው። ለምሳሌ 9000 ነው እዚህ ላይ የተጻፈው አንዱ ጊታር፣ ግን ከሰውየው መግዛት ፈልጎ ከሆነ የምትደራደሩበት መንገድ ይፈጠራል ማለት ነው። ምክንያቱም አንድ እቃ በወጣለት ዋጋ ኢትዮጵያ ውስጥ አንድ ዋጋ በወጣለት ዋጋ ይሸጣል ማለት አይደለም። ምክንያቱም ድርድር ስለሚያስፈልገው እና ያንን ያደርጋል ማለት ነው። እና ለዋጋ ክፍላችሁ ውጡ፣ እኛ እንደውልላችኋለን። የሚሸጠውን እቃ ስናገኝ ወይም ገዢ ስናገኝ ማለት ነው። መግዛት የምትፈልጉትም ከሆነ ኦርደር ማድረግ ትችላላችሁ ማለት ነው እዛው ላይ። ኦርደሩ ደግሞ በሚቀጥለው እንትን ላይ ይመጣል፣ መግዛት የምትፈልጉት ላይ።